Come on, punch! Punch! Why, oh! What is that? No! Shazai! Come on, punch, Mata! Punch, Mata, I told you, boom! Bayo! Wow! No! Technique! That's Yan Nasaya, shadow! Namasare! Look at his another big! What out? Mata, I told you, in both technique! Kazam and Namasaro, yo! እዚ ጋር አይተኛል ይሄው እዚህ ነኝ ይሄን ቦ እንደሰራው እንደዚህ ገብቷል አዎ መጣል ነው ና ያ በረ ቴክኒክ ነው ማታይ ና ግሞ ዋስተይ ዋው ውባ ጀጃና ሜ አትል ሾት ዚስ ኢዝ ደ እኔ አሳመ ኩማን አና Come on, Anna. This is you don't know me at all. Show Zare, Babara technique, but professional technique. Matanal, he grabbed me like this. There are tenders it has a lips and does it has a and the Tastala Batequano technique. Zaga, you don't know me at all. Meneba Macanat. Now, let me say, Yazin, look as he's saying in the Nomarago. Boomano, I got all. Boom, Maragi. Rush. Come on. Now. ያዘኝ ልክ ሲዘኝ እስበዋለሁ ወደ እኔ ማለት ነው። ከዛ ለምን ኪክ እንዲጠቅመኝ ነው? ለምን ኪክ እንዲጠቅመኝ ነው? ለባክ ኪክ ነዋ፣ ለጃም ባክ። ና ግባ ዲስ ኢዝ ዘ ቴክኒክ አሳድገሽኛል ኢትዮጵያ በማር በወተት ማማ ማሚ ናቴ ኢትዮጵያ ላንቺ ሰዋለሁ ኔቨር ዋንም አይሞክርሽም አለሁልሽ ና ያዝ ለምሳሌ እንዲህ ተያይዛችሁ ለምሳሌ እሱ ሚያዘኝ እኔ የሚያስኩት ያዝ ተያይዘ እንደዚህ ቦክስ ምናምን ታግል ኧረ ልቀቀው ኧረ ልቀቀው አንተ ልቀቀው ወይ በላው ወይ ልቀቀው ምናምን የሚባል ሰባላ እሪል ሰፈር ላይ መንደር ላይ እንዲህ ተያይዛችሁ ማለት ለምሳሌ እንዲህ ሲዝ ልክ አስደንብረህ ትገባለህ። እዚህ ጋር አይቷል አስደንብረህ ትገባለህ። ከዚህ ትመታለህ በቂጤ ክኑን ትገፋዋለህ። ይኸው ይሄ ይኸው አንድ ላይ አሽ። ከዛ አፈረጥከው ገላገልከው ማለት አይደል? መንደር ላይ ማንም እዚህ አይሳፈጥም። ይሄን ቴክኒክ ብታውቀው ነው ማለት ና። ድጋሚ ያዘኝ ተያዘኝ ልቀቀኝ። ይኸው ገባ ብትሮሎ ማንንም ትሸከማለህ። በዚህ ጋር አይቷል ገባ በዚህ ሚንስ ታፈርጠዋለህ። ዚስ ኢዝ ጁዶ ቴክኒክ እያልከኝ። አይ ሰላም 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 ሰላም፣ እንዴት ናችሁ? ፒስ ነው። ዛሬ የውላችሁ ምርጥ ማርሻል አርቲስት ነው ይዤላችሁ የመጣሁት። ምርጥ የምወደው ጓደኛዬ ነው። ከእሱ ጋር ነው ከእኔ ጋር ረጅም ዓመት ማርሻል አርት ሰርተናል እና በስራ ጉዳይ ትንሽ ወጣ ብላ ነበር እና ዛሬ ከእሱ ጋር ምርጥ ቴክኒክ አሳያችኋለሁ። ኢንተርናሽናል ቴኳንዶ ምርጥ ነው። ሰከንድ ደላለሁ በኢንተርናሽናል ቴኳንዶ። ስለዚህ ከእሱ ጋር ነው ሽጉጥ እንዴት እንደሆነ እናሳያለን። እስቲ ሽጉጥ እንዴት እናስጥላለን። አይታችኋል፣ ሽጉጥ እንዴት ተደቀነብህ። በቃ መደቀን ብቻ ነው። ሰውየው ላይተኩስብህ ይችላል፣ ደቀነብህ። እሺ እሺ፣ ማመን አለብህ። አይ ብሊቭ ሂር እና ትሪክ ነው ይሄ። ማመንህ ትሪክ ነው ማለት ነው። እንደዚህ ከዛ ይሄ ከዛ እዚህ ይው ለክር ነው ቶሎ ትመጣለህ። ሊያዞሮ ሊጥር ይችላል፣ እንዲህ ሊታዞሮ አለ ገብቷል። ከዛ በጉልበት እዚህ ታ ታ ታደርጓል። እዚሁ ነኝ አይደል? ይሄ ያው አይታለ ይኸው እጁን ሰብሬ ሽጉጡን እቀበለዋለሁ ማለት ሀ ሃው ዱ ዩ ወባ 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 እንደፈለኩ ጥላለው አስጥለዋለሁ ማለት ነው። አንደርስታንድ? እንዴት አየሽው? ይቴ ምርጥ ነው። ተከብረሽ ኖርሽው በአባቶቻችን ደም በአባቶቻችን ደም ባም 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 እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ባም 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 ባ ተከብረሽ ኖርሽው በአባቶቻችን ደም በአባቶቻችን ደም ባም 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 እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ባም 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 የኢትዮጵያ አለሁልሽ። ማንም ጫፍሽ አይደርስም። ማንም ኖ ሞር ግብጽ ኖ ሞር ሱዳን። ለምሳሌ በዱላ በጥይት በሳንጃ ልትባል መጣህ ይባል እና
በምን አይነት ቴክኒክ እንደምናጠቃቸው ግብጾችንም ሱዳንም አሳያለሁ ማለት ነው። ና ለምሳሌ መጣ በታንጋሊ ላይ መጣ ለምሳሌ ይገባለው እንደዚህ አይዛል እንደዚህ ይዟል ወላ ያነሳል ዮ ዮ ባይ ለዛ ባዛ እንጂ እንዲ አፈርጥሻለሁ ሱዳን ተከብረሽ ኖርሹ ባባቶቻችን ደም ባባቶቻችን ደም አ ባም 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 እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ባም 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 አለሁልሽ ኢትዮጵያ እናቴ አገሬ ክብሬ ምመካዬ ኩራቴ አለሁልሽ የምር አለሁልሽ አም ሂር ፎር ዩ አም ፊር ፊር ፎር ዩ ኤቭሪ ታይም ኢች ሚኒት ኢች ሰከንድ ኢች ማይክሮ ሰከንድ ለምሳሌ እንበልና በሳንጃ ከመጣች ሱዳን በጭስ ስለሆነች በሳንጃ ከመጣች እንበልና ሳንጃ ሊሰነዝርብኝ መጣ እንበል እንደ ሳንጃ እንበል ና ይኸው እዚህ ጋር ትይዘዋለህ ታ ይኸው ቡማ እዚህ ጋር ይኸው ቡማ እዚያ ጋር ቡማ ይኸው ቡማ ቡማ አው ቡም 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 ታፈርጃታለሽ እንደዚህ ሱዳንን ማለት ነው ገብቶሻል ና ተረስ ተረስ ፍጠን ፍጥነት ፍጥነት ዛ ታይም ታይም ኦፕ ታ ያ ዋ ዋ አ አዩ ወያሲ ፋያንሲ አይ ሰላም ሰላም ፒስ ነው እንዴ ነው አማን ነው እንዴ ነሽ ደህና ነሽ አማን ነሽ ተትቷል ካስ ደስ ይላል ደስ ይላል ደስ ይላል ደስ ይላል ያው እዚህ ጋር አው አው ዋ ዋ ጨረስኩት ደስ ይላል አው ደስ ይላል ደስ ይላል ጨረስኩት እኮ ደስ ይላል አው ያዘው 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 ክርስቲ ዛጋ ምታሽላለ ዛጋ ምታሽላለ ዋ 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